450 በላይ መጽሐፍትን አንብቤያለሁ። ግን 450 መጽሐፍ አነበብኩ ማለት ተቀብዬዋለሁ ማለት አይደለም። ከ170% ያነበቡ ሰዎች ሃይማኖት የለሽ ሆነዋል። እኔ አንብቤዋለሁ። በአቋራጭ የምፈልገው ቦታም እንድደርስ አልፈልግም። ምክንያቱም የሰው ልጅ ህይወቱ ጣዕም የሚኖረው ስኬቱ ጋር ለመድረስ ያለው መንገድ ነው። ርዕሱ ህልሜ ነው። ብዙ ጊዜያት ብዙ ህልሞችን አይቼ አውቃለሁ። ዛሬ እንዳየሁት አይነት ህልም ግን አይደለም። ከዚህ በፊት ከዚህም በኋላ የማይ አይመስለኝም። ይመስለኛል ለም የሆነ ስፍራ ላይ አንድ ሰፊ ትልቅ ዋርካ ይታየኛል። ዋርካው ግን ብቻውን አልነበረም። ከስሩ ነጭ ሽበት የወረሳቸው ግርማ ሞገሳቸው የሚያስፈራ አይኖቻቸው አይንን ሰርስረው የሚገቡ አዛውንት ተቀምጠዋል። እኔም እርቃኔን ከስራቸው ኩርምት ብዬ ቁጭ አልኩ። የሀፍረት ስሜት እየተሰማኝም ቢሆን ማን ነው እዚያ መጣኝ? ለምንስ መጣው? ብዬ ጠየኳቸው። እሳቸው ፊት ላይ ግን የመደንገጥም ሆነ የመገረም ስሜት አይታይም። ረጋ ባለ አንደበት ዛሬ እኔና አንቺን ያገናኘን ፈጣሪ ነው አሉኝ። እኔም እንዴት አልኳቸው ተደናግሬ። የኔ ትውልድ ሀገሬን በንጹህ ታሪክ ባስደነቁ ቅርሶች አጅቧት በክብር ለእናንተ አስረክቧል። እናንተ ግን አይደለም ከእናንተ ቀጥሎ ለሚመጣው ትውልድ ልታስረክቡ ይቅርና የሰጠናችሁን ሀገር እንዳልነበረች አንድነቷን ለማስጠበቅ እንኳን አቅም አጥታችኋል። ልጄ በእኛ ዘመን ሀገራችንን ድንበሯን አስከብረን ባህሏን ወጓን ጠብቀን ነገሮችን መፍጠር እንጂ ተቀባይ ሳንሆን አቆይተናታል። ይህ እንዲሆን ደግሞ አንድና አንድ ነገር ሀገራችንን ከልባችን መውደዳችን ነበር። ሀገሬ ለእኔ ምን ሰጠችኝ ሳይሆን እኔ ለሀገሬ ምን ሰራው የሚለው ሀሳብ ነበር የሚያሳስበን። ወረት አናውቅም። እናንተ ደግሞ ለሀገር ፍቅሩም ለሰውን ለመርዳቱም ክፉኛ ወረት የተጸናወታችሁ ሆናችኋል። ስልጣኔ ከመሰይጠን ተደበላልቆባችሁ ሀገር እያላችሁ የሌላውን ሀገር ናፋቂ ነጭ አምላኪ ሆናችኋል። አዲስ ነገር ከመፍጠር ይልቅ ነጮች በፈጠሩት እነሱ ዘመናዊነት ብለው በሚጠሩት ክፉ በሽታ ተለክፏችኋል። በማንኪያ እየሰጡ በጭልፋ ይቀበሏችኋል። እነሱም በማምለክ እችን ሀያል የተቀደሰች ሀገር ለማርከስ ቆርጣችሁ ተነስታችኋል። ይህ እንዲሆን ደግሞ እኛም ሆንን ፈጣሪ አንፈቅድም። እርቃንሽን የሆንሽበትን ምክንያት እንኳን አልጠየቅሽኝም። ይህ ትውልድ እንዲህ ነው ለምን አይልም አይጠይቅም ሲሉኝ ጣልቃ በመግባት እሺ ለምንድን ነው እርቃኔን የሆንኩት ብዬ ጠየቅኳቸው። አየሽ ልጄ፣ ልብስ አንቺነትሽን ይናገራል። ያንቺ ትውልድ ደግሞ በራሱ ለሀገሩ ያበረከተው ምን አለው? ምንም። ሁሌም ከነጭ ተቀባይ ነው። እንደምንም እንኳን በራሱ ጥረት አዲስ ነገርን የሚፈጥር ዜጋ ብቅ ቢል አንተ እኮ አትችልም በማለት ክንፉን ትሰብሩታላችሁ። ታዲያ ለሀገርሽ ያረግሽው አንድ ነገር ቢኖር እንዲህ እርቃንሽን ባልሆንሽ ሲሉኝ በንዴት እንዲህ አባቴ፣ ሁሌ ይሄ ትውልድ ለምንድን ነው የሚወቀሰው? እናንተ እኮ ኋላ ቀር የሆነች ሀገርን ነው ያስረከባችሁን። እኛ ደግሞ ከሰለጠኑት ተራ ለማሰለፍ እየጣርን ነው። እሺ እስኪ አንድ ጥያቄ ልጠይቆት፣ በእናንተ ዘመን ስልክ፣ መብራት፣ ሆስፒታል፣ መኪና ነበር? አልነበረም አይደል? አልኳቸው። እሳቸው ግን ፈገግ በማለት ልክ ብለሻል፣ በእኛ ዘመን መኪና አልነበረም። ነገር ግን በመቶ ሺዎች የሚቆጠሩ የአገሬ ሰዎችም በመኪና አደጋ አይሞቱም ነበር። የድሮ ሰው ለመጓጓዝ እግሩን ነበር የሚጠቀመው። ልክ ነሽ፣ የድሮ ሰው መኪና አልነበረውም። ነገር ግን ዘመን አመጣሽ የሆኑት እነ ደም ብዛት፣ እነ ስኳር፣ እነ ኮሌስትሮል የመሳሰሉት በሽታዎች አያውቁትም ነበር።
ልክ ነሽ በእኛ ዘመን ስልክ አልነበረ ነገር ግን ዝሙትን በስልክ የሚያስፋፋ ዘርን ከዘር ያበላለጠ አሁን አንቺ ባልሹ ስልክ ሀገር የሚያፈርስ ትውልድም አልነበረንም ልክ ነሽ በእኛ ዘመን ሆስፒታል አልነበረም ነገር ግን በጥበብ የተሞሉ ብቁ ፈዋሽ የባህል ሐኪሞች ግን ነበሩ አየሽ ልጄ እናንተ ከነሱ ጥሩን ሳይሆን መጥፎ ጎኑን ነው የምትወስዱት እነሱ ደግሞ ይሄ ፍላጎታቸው ነው ምክንያቱም የቀድሞዋን ታላቋን ኢትዮጵያን ይፈሯታል ታዲያ ለሀገርሽ ያበረከትሽው አንድ ነገር ቢኖር እንዲርቃንሽም ባሉንሽ እያሉ ከኋላቸው ሸጎጥ ያረጉትን ነገር በማውጣት ዘረጉት በስማም እንዴት ያምራል ትክክለኛ ኢትዮጵያዊነትን የሚገልጽ በጥበብ ያማረ ቀሚስ ነበር እኔም በጉጉት ተቀበልኳቸው እሳቸው ግን ንግግራቸውን አላቆሙም ነበር የቀሚስ ምሳሌነቱ አባቶቻችን ያቆዩላችሁን እውቀት ጥበብ ይመሰላል ብትለብሱት ነገ ይህችን ግራ የገባት ሀገር ወደ ቀድሞ ማንነቷ ተመልሷታላችሁ ያኔ ደግሞ የራሳችሁን የሆነ ሌላ ልብስ ሰርታችሁ ለተተኪው ትውልድ እኔ አንቺን እንዳለበስኩት እናንተም ታለብሱታላችሁ እርቃኑን የሚቆም ትውልድም አይኖርም ምን ሰርተሃል ሲባል በሙሉ ልብ የሚናገር ትውልድ ይፈጠራል በማለት እዛው ባለሁበት ጥለውኝ ሄዱ እኔም የሰጡኝን የጥበብ ልብስ ለበስኩት በጣም ያምራል ይህን እንግዲህ ነው ያየሁት ስነቃ ለራሴ አንድ የቤት ስራ ሰጠሁት አባቶቼ የሰጡኝን ጥበብ ተጠቅሜ የራሴን አሻራ ማስፈር እንደማደርገው ደግሞ በሙሉ ልቤ እርግጠኛ ነኝ ጽሑፌን ጨረስኩ ቸር ያውለን ሃና ማኑኤል እባላለሁ የፊልም ስክሪፕቶችን ወጎችን እንዲሁም ግጥሞችን እጽፋለሁ ለመጀመሪያ ጊዜ ያነበብሽው መጽሐፍ ምን ነበረ አምስተኛ ክፍል ሆኜ ነው ምንዱባን አክስቴ ጋር ሄድኩኝ ለክረምት እና እሷ ጋር በጣም የቆዩ መጽሐፍቶች ነበሩ ከዛ ሲደብረኝ አወጣሁና አነበብኩኝ ባይ ዘ ዌይ በጣም ረጅም መጽሐፍ ነው ምንዱባን እኔ መጀመሪያ ልክሱን አንብቤ ወደ ሌላ መጽሐፍ ሲሄድ እቀጥላለሁ ለመጽሐፍ አነባለሁ ምናምን ብያስብ አይደለም ታሪኮችን እየወደድኩ ገጸ ባህሪያቶችን እየወደድኩ እድሜም ከፍ ሲል ክላሴም ከፍ ሲል ሞር ማንበቡ እየገዛኝ ጭራሽ በቃ የህይወቴ አንዱ አካል እስኪሆን ድረስ ሄደ ማለት ነው እስካሁን ድረስ ባለው ጊዜያት ውስጥ ምን ያህል መጽሐፎችን አንብበሻል በቁጥር ደረጃ ኤግዛክት ባላቀውም ቢያንስ ከ450 በላይ መጽሐፍትን አንብቤያለሁ ግን 450 መጽሐፍ አነበብኩ ማለት ተቀብየዋለሁ ማለት አይደለም ለምሳሌ ብገልጽልሽ የዳን ብራውን ዳቪንቺ ኮድ የሚለው መጽሐፍ ከ170% ያነበቡ ሰዎች ሃይማኖት የለሽ ሆነዋል እኔ አንብቤዋለሁ አልሆንኩም ምክንያቱም መጽሐፍንም ስናነብ መመርመር አለብን መጽሐፍቶችን እንድታነብ ያደረገሽ ነገር ምን ነበር ፋሚሌ ወደ አርቱ ዙሪያ ያሉ ናቸው አያቴ ሙዚቀኛ ነው አያሌው መስፍን ይባላል አባቴ አማኑኤል መለኪን እናቴ ህይወት አያሌው ሁለቱም በሙዚቃው ዙሪያ ያሉ ሰዎች ናቸው የነሱ አርቲስት መሆን እኔን ሳበኝ ይመስለኛል ለኔ ግን ሮል ሞዴሌ ናት ብዬ ማስበው ሁለተኛ እናት አለችኝ አድናይት መላኩ ትባላለች እሷ አስተዳደጌ ላይ በጣም ትልቅ ተጽዕኖ ነበራት መጽሐፍን እንዳነብ ማለት በትርፍ ጊዜዎቼ ሁላ እንዳነብ ነበር የምትመክረኝ አስቸጋሪ ጊዜያቶች አጋጥመውሽ መጽሐፍ በማንበብሽ ምክንያት የፈታሻቸው ችግሮች አሉ? አዎ የሆነ ስራ እናሰራሽ አንቺም ከኔ ጋር ጊዜ አሳልፊ አይነት ነገር ሴቶች ላይ ተለመደ ነው ነገር ግን
ማነባቸው መጽሐፎች ላይ በጣም ብዙ ብርቱ ሴቶች አሉ። እንደኔ አንድ እና ሁለት ፈተና ሳይሆን በጣም ብዙ ፈተናን ያለፉ ቆራጥ ሴቶች አሉ። እናም እነዛን ሴቶች እያነበብኩ ስላደግኩ ስለምስላቸውም እኔም እንደዛ መሆን ስለምፈልግ ይመስለኛል ችግሮቼን በቀላሉ አልፋቸዋለሁ። በአቋራጭ የምፈልገው ቦታም እንድደርስ አልፈልግም። ምክንያቱም የሰው ልጅ ህይወቱ ጣዕም የሚኖረው ስኬቱ ጋር ለመድረስ ያለው መንገድ ነው። በራሱ ቻሌንጁ ራሱ የህይወት ትርጉሙ ነው። እናም እኔ በአቋራጭ አልፈልግም። ያን ደግሞ ማንነት የሰጠኝ ማንበቤ ነው። እሺ፣ ስለዚህ ለሌሎች እህቶቻችን የሆነ ችግር ውስጥ ሲሆኑ መውጫ የለንም አማራጭ የለንም የሚል አይነት ቦታ ላይ ሲሆኑ መፍትሄው ምን ይሆናል ብለሽ ታስቢያለሽ? ሴቶች ልል የምችለው ችግር ውስጥ ሲገቡ አይደለም ማንበብም ያለባቸው ነገሮችን ለመፍታትም መንገድ መጀመር ያለባቸው መጀመሪያ ላይ አይምሯቸው ላይ መስራት አለባቸው የትኛዋም ሴት። ምክንያቱም ሴት ልጅ ካነበበች ካወቀች ምንም ነገርን የመስራት ዓለምን የመቀየር ብቃቱ አላት። እና ልመክርም የምችለው ያው አንብቡ ነው። ቀደም ሲል እንዳወራ ነው አንቺና እኔ አሁን ያለነው ጄኔሬሽን ከቀድሞ ጄኔሬሽን የሚለየው ነገር አለ ብለሽ ነበረ። ስለዚህ ስለ ልዩነቶቹ ልታስረጅን ትችያለሽ? የድሮዎቹ ጄኔሬሽን እና በእኛ ጄኔሬሽን መሀል አንድ የተሳሳተ ወይም የጠፋ ትውልድ አለ ብዬ አምናለሁ። ለዚህ ደግሞ አንደኛው ይመስለኛል ውጭ አምላኪ መሆናችን፣ የራሳችንን የድሮ መጽሐፍትን አለማንበባችን፣ ሀገራችን ምን እንዳላት አለማወቃችን ይመስለኛል። ባለጸጋ ማለት በማካፈል ብዛት ሁሌ የሚሞላለት ሀገር እያዳነ የእሱ የሚበዛለት ነፍሱ ምትረካለት መሽቶ እስከሚነጋ እሱ ነው ባለሀብት ታላቅ ባለጸጋ። በ0946545454 ሀገር የሚያቀና አክሲዮንና ባለጸግነትን ግዙ። ፐርፐዝ ብላክ ኢትዮጵያ። ወጣቶች ምሁራን በጣም አሉን፣ ግን በየቦታው የምናየው እድሜያቸው የገፉ ሰዎች ናቸው አንባቢ የሚባሉት። ወጣቱ ማንበብን አያዘወትርም። ያ ደግሞ በራሱ መተማመን እንዳይኖር ያደርገዋል። ስለ ሀገሩ ማወቅ ያለበትን እንዲያቅም አያደርገውም። መፍትሄውስ ምንድን ነው ብለሽ ታስቢያለሽ? እኔ እንዳገኘሁት ለውጥ ማንበብ ነው እላለሁ። ስታነቢ ለነገሮች ሶሉሽን መስጠትን፣ ኮንፊደንስ እንዲኖርሽ መሆንን፣ አዲስ የራስሽን ፈጠራ ለመፍጠር ይረዳሻል። ኮራጅ አትሆኝም። የወጣቶች ኃላፊነትስ ምንድን ነው ብለሽ ታስቢያለሽ? እንደ መዝናኛ እንኳን የምጠቀምበት ነገር ለነገ ህይወቴ ምን አይነት ጠባሳን ጥሎ ያልፋል ነው ጥያቄው። ወይም ደግሞ እኔ ለሀገሬ መስራት ካለብኝ ያን እንዳረግ የሚጠቅመኝ የቱ ነው? ታይሜን የምገልበት ነገር ምን ያህል ለእኔ አስፈላጊ ነው ብለው ቢያስቡ ደስ ይለኛል። ምክንያቱም እኛ ሀገር ላይ አብዛኛው ወጣት በየቦታው በየጭፈራ ቤቱ በየመዝናኛ ቦታው አለ። ላይብራሪዎቻችን ላይ ብገቢ ግን ባዶ ነው። መጽሐፍ እየጻፍሽ እንደሆነ ነግረሽን ነበረ። ምን ደረጃ ላይ ደረሰ? መቼ እንጠብቀው ያንቺን መጽሐፍ? መጽሐፌ ባያቴ ዙሪያ ነው። ትልቅ ሙዚቀኛ ነው። 24 ዓመት በአሜሪካ ሲኖር ብዙ ፈተናዎች ገጥመውታል። እዚህ ሀገርም በመስፈኑ የህዝብን ብሶት በመናገሩ ብዙ እንግልት ደርሶበታል። እነዛን ነገሮች ሁላ ግን አሸንፎ አሁን የደረሰበት ቦታ አለ። የሚነገሩ ብዙ ታሪኮችም ስላሉት የእሱን መጽሐፍ እየጻፍኩ ነው። በሚቀጥለው ዓመት ድረስ ታትሞ ለህዝብ ይደርሳል ብዬ አስባለሁ። የፊልም ስክሪፕቶች አሉኝ። አሁንም እየሰራኋቸው ያለሁት ማለትም ከሰዎች ጋር እየተዋዋልክ ያለሁት ፊልሞች አሉኝ። ዩቲዩብ ላይ ደግሞ የማቀርባቸው ወጎችም ምናምን አሉኝ። ቅርብ ጊዜ ላይ እመጣለሁ። እሺ፣ ከዛሬ 5 ዓመት ወይም ደግሞ 10 ዓመት በኋላ ሀናን የት እንጠብቃት? በመጀመሪያ እግዚአብሔር ይፍቀድ። እግዚአብሔር ከፈቀደልኝ ሰዎች ከኔ የሚማሩብኝ አይነት
ደራሲ መሆን ነው ፈልገው። ግን ኢትዮጵያ ውስጥ ብቻ መጥቀር አይነት ደራሲ አይደለም መሆንም ፈልገው። ብዙ የተተረጎሙ መጽሐፎችን አንብበናል። አንቺም የምትጽፊው ነገር አቅም ካለው የማይተረጎምበት ምንም ምክንያት የለም። እና መጽሐፎቼ በሌላም ሀገር ቋንቋ ተተርጉመው ማየት ማህበር አለኝ። ማለትም 11 ልጆች የጎዳና ልጆችን ሰብስቤ አበላለሁ። እንደ እግዚአብሔር ፍቃድ ያን እስከዛሬ 10 ዓመት ትልቅ እንጆ አድርጌ ብዙ አረጋውያንን እንዲሁም የጎዳና ልጆችን ምሰበስብበት ሰፊ ማህበር ይኖረኛል ብዬ አስባለሁ። ስቱዲዮአችን ድረስ መጥተሽ እኔ መሰለ ትምርት ስላስተማርሽን በጣም እናመሰግናለን። እኔም አመሰግናለሁ። ተወደዳችሁ የዶንኪ ቲዩብ ቤተሰቦች እንዴት ከረማችሁ? አሁን ደሞ ስጋ ዘመድ ልንሆን ነው። 5 7 10 ዶላር እየከፈላችሁ የዶንኪ ቲዩብ ሜምበርስ ትሆኑ የምታገኙት ጥቅም አስደናቂ ነው። ድንቅ ልጆችን ከሳምንት በፊት ታዩታላችሁ። አዲስ የምንለቀው ስታንዳፕ ኮሜዲ ከሳምንት በፊት ስቁበታላችሁ። ለልጆቻችሁ ደሞ ሀገር የሚያቀና ትውልድ የሚያነጽ ጽድት ያለ ቆንጆ ቆንጆ ተረት ይነበብላችኋል በዶንኪ ቲዩብ ለናንተ ልጆች ብቻ። የዶንኪ ቲዩብ ሜምበር ከሆናችሁ ለናንተ ብቻ በተዘጋጀ የቀጥታ ስርጭት ወይም ላይቭ ሾው ላይ መሳተፍ ትችላላችሁ። የዶንኪ ቲዩብ ሜምበር ከሆናችሁ የልጆቻችሁ ወይም የናንተ ልደት ሲደርስ ፎቶ ትልኩልንና በፌስቡክ እና በዶንኪ ቲዩብ ሃፒ በርዝዴይ ትባላላችሁ። የዶንኪ ቲዩብ ሜምበር ከሆናችሁ ኮፍያዎች፣ ቲሸርቶች፣ ስክሪፕቶች፣ የተለያዩ የዶንኪ ቲዩብን አርማ የያዙ እቃዎችን መግዛት ትችላላችሁ። የዶንኪ ቲዩብ ሜምበር ከሆናችሁ የምትጽፉት ኮሜንት በቀጥታ ይመለስላችኋል። የዶንኪ ቲዩብ ሜምበር ከሆናችሁ ዶንኪ ቲዩብ ይልቃል፣ ከፍ ይላል። ከፌክ ኒውስ፣ ከዲስና ከሚስ ኢንፎርሜሽን የጸዳ እውነትንና አገር ግንባታን በጎ አድራጎትን ያካተተ ድንቅ ቻናል እየገነባ ነው። በወር 5 7 ወይም 10 ዶላር ብቻ በመክፈል የዶንኪ ቲዩብ ስጋ ዘመዱ ነው። ሜምበርሺፕ ተጀመረ ይላል የታ ዶንኪ